እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር የዛሬ 22 ዓመት ገደማ ከሚወዳትና እጅጉን ከሚሳሳላት ሀገሩ ከኢትዮጵያ በስደት ለመራቅ ተገደደ። ሲለያት በእንባ ነበር። አርቲስትና የሰብአዊ መብት ተሟጋች እንዲሁም የኢትዮጵያና የኢትዮጵያውያን መብት ጠበቃ ታማኝ በየነ ዛሬ ነሐሴ 26 ቀን 2010 ዓመተ ምህረት ወደ ሀገር ምድሩ በጀግና አቀባበል ታጅቦ ሲመለስ በእነዚህ 22 የጨለማ ዓመታት ህይወታቸው ያለፈና እርሙን ላላወጣላቸው አርቲስቶችና ሌሎች ጀግኖች ኢትዮጵያውያን መታሰቢያ አበባ በማኖር ክብሩን ገልጾላቸዋል። አርቲስት ጥላሁን ገሰሰ በ2002፣ አርቲስት ታምራት ሞላ በ2006፣ አርቲስት ታምራት ደስታ በ2010፣ አርቲስት ፍቃዱ ተክለ ማርያም በ2010 እንዲሁም ለኢትዮጵያ ሉዓላዊነት ዘብ ሆነው ለቆሙ ሌሎች የኢትዮጵያ የአየር ኃይል የቀድሞ ከፍተኛ መኮንኖች መታሰቢያ ይሆን ዘንድ አበባ ከመቃብር ስፍራቸው አኑሯል። እንግዲህ የዜጎች ነጻነትን መነፈግ በደስታው ጊዜ ብቻ ሳይሆን ለሐዘናቸውም ቢሆን ገደብ የሚፈጥር መሆኑን እንገነዘባለን። ለማንኛውም ታማኝ ለእናት ምድርህ እንኳን አበቃ እንለዋለን። እንኳን ደስ አላችሁ፣ እንኳን ደስ አለን። እናንተ ማገዝ አለባችሁ። የት ነው የታመረ? የሆነ የታመረ ደስታ ታምረ ሞላ ይሄኛው ሁለቱም እነዚህ ነው ጎለበ ቀበል በናት ሞባይል እዚህ እንደ ይሄን ያልትጠቀ ጭንቅላት ይገባል። ከለ
ምንም የምንሰዳቸው ተቆጥሮ ማያልቅ እሱም ያቆጥሩ